كوبيان يدبدب عتو كله قدر سمنت لاي نجر ميلان لكون جنوا باي بوطاتنا طوال متقوات باي ها فكروا كوس قصا يوتا مالت ما قلب سان دم تالكس دنجل علقشي الى الاخيار ديتس وساي نجر ميلو هنا بوطا علقشي هاي مالكسوا علقشي يهن قربان انا يمتت قربان كزيابر بيت توقدوال يكزيابر اغلغايوت كاناتو علقس علقسو ام طفطوال وي مدرقوال زيت غدوال ارشاو مدربدا هوال مريتو علقسال سيولي ما كلاتو ما ني بادو بروسي بادو everybody بادو زيابر يميكبربت نغير እንደዚህ ልበላችሁ ለክኛ ስንሰራ ምን ቤተሰብ ስንመሰረት የሆነ ነገር ስናደርግ ውጤት እንደምንፈልግ ሁሉ እግዚአብሔርም ውጤት ይፈልጋል ኢየሱስ ጌታ ሁላችንም ፍሬ ይፈልጋል ከዚህ ውስጥ ሆነ የሚመጣው መጨረሻ ላይ እንዲመጣ ፈልጋለሁ ሰርቼ ደሞዝ እንዲመጣ ፈልጋለሁ ብለን የመጨረሻ ውጤት እንደምፈልግ እግዚአብሔርን ፍሬ ይፈልጋል ውጤት ይፈልጋል ግን ፍሬ የለም ቁርባኑም የመጣጡም የለም ቁርባን ከአምላካችን ቤት ቀርቷል እኔ ምን ይከሰታል ቢሳይ እንመኛለን እንጂ አምልኮ ومنتين يا عملكو سكن مقبات عني تشلو لا ملك فلقا لهم نلال يتعلم عملكو هوني مقبت يتعلم بجي هسكو نقر قرمان يمون نقر يتعلم يسوس كيتعلم أمين سلذي يمسوي عقل جوج عملك عقل جوج አዛው ሁላችሁ ጾም ይቀደስ ጉባኤ ጠራ ወደ አምላካችን ወደ እግዚአብሔር ቤት ተሰብሰቡ እግዚአብሔር ትልቅ ፍርድ የሚያደርግበት ጊዜ ይመጣል እንደዚህ ልበላችሁ የእግዚአብሔር ፍርድ ማንንም ሊተረጉመው አይችልም የእግዚአብሔር ፍርድ ባንበጦችም ላይ ነው ልትሉ ትችላላችሁ እግዚአብሔር ፍርድ በአንበጦችም ተጠቅሞ ይፈርዳል ተላላችሁ እግዚአብሔር ፍርድ በህዝቡ ላይ ነው ተላላችሁ እግዚአብሔር ፍርድ ለህዝቡ ነው ተላላችሁ እግዚአብሔር ሊፈርድ ሲነሳ መልቲ ነው ኢየሱስ ጌታ መልቲ ነው ማለት የማይከብሩ ከዝም ካከል ይመታል የሚያከብሩን የሚያከብሩን ያወጣዋል ሃሌሉያ የማይከብሩን አንበጣ ቢበላ አሜን አሜን ጂ አምጣው መጣው ቆስ ይጋስጥሉ አምጣው ሲጋ ደሞ ይለቀዋል እንዴት ነው አካይደስ ትሉት ያውቀበት አሜን ኦ ሃሌሉያ አሜን አሜን ስለዚህ እነዚህን አምጣው ህዝቡን እና ራስ ወዳድ የሆነ ህዝብ እግዚአብሔርን ለማምለክ ፍላጎት የሌለው ህዝብ በራሱ ነገር የተያዘ መጥጦን ከአፉ ላይ ለማንሳት እንኳን ጊዜ የሌለው አኑረኝ ብቻ የሚል ህዝብ ሆኖ ሲያየው አገልጋዮች አንበጦች ይመጡላ ይላል ሌላው ደግሞ ላከብር ፈልጋለሁ ግን ፍሬ አለማድረጉኝ የሆነ ጉልበት ጥቃት ይሰማኛል እግዚአብሔር ስንለው ደግሞ አንበጦቹን ጨርሳቸዋለሁ ይላል ሃሌሉያ ለሁሉም እንደየ አይነቱ ነው የሚፈርደው ይህ ቀን የምን ቀን ይባላል የእግዚአብሔር የፍርድ ቀን ናት በሁሉም ላይ በመልቲ ነው የሚገባው ይሄንን ይመታዋል ይሄንን በዛኛው ይመታዋል ያኛውን በዛኛው ይመታዋል ሁሉንም ያውቃል የመጨረሻው ውጤቱ እሱ ይከብራል ኢየሱስ ጌታ አሜን ዝም ብዬ ልተረጉምላችሁና ላሳያችሁ ፈልጋለሁ ሁሉንም ነገር ዛሬ አንጨርሰው እንደዚህ ግን የሚያደርጉት የእግዚአብሔርን ሕዝብ ባዶ የሚያደርጉት እነዚህ አንበጦች ምንድናቸው? የእግዚአብሔርን ቃል ማየት አለብን። ምንድናቸው?
نيس حطناو بقى اندني لاغزي قالكنا اها اسرائيل انقدي يونا اغوس جبتا ايه بابلون نو معناتها مالك هاي منين هاي ايه سوريا نو معناتها بتاريخ ايه ماشي يونا متبركو لما يتفلقنا ايه سوريا نو ايه اندزي نو مالك جن بتتكل زمانون يمياقوتن يمصحف كبر سوج ያጠናቸው ነገሮች አጋሚ ያጠናው ሳጠና ምን ይላል አንበጦቹ አንበጦቹ ባቢሎንም አይደለም ይላል ሶሪያ ፍልስጤም ይባሉ ምንም ዲያት ነገር አይደለም ይላል እና ምንድነው ስትሏቸው አቅም ስላላቸው አቅም ያው የቴዎሎጂያስ አቅም ስላላቸው እነዚህ አንበጦቹ አንበጣናቸው ይላሉ ሰማችሁ አንበጦቹ አንበጣናቸው ይላል እኔ እየጸለይኩ ነበር ማታ ነው ጌታ ሆይ ሱበራኢን ያያቸው ኢዮኤል አባክህ እነዚህ አንበሳ መልክ ያላቸው ለየት ያሉ ምዕራፍ ሁለት ላይ ስትገቡ ደግሞ አካሄዳቸው እና ሙቭመንታቸው ስታዩ መልካቸው ቁጥር አራት ሁለት አራት ተመልከቱ መልካቸው እንደ ፈረስ ነው እንደ ፈረሶች ይወጣሉ በተራራ ላይ እንደው ሰረገሎች ድምጽ ገለባውን እንደሚበላ እንደ ሳት ነበልባል ድምጽ ለሰልፍ እንደተዘጋጀ እንደ ብርቱ ህዝብ ያቆመቀዋል ሽላ አይቷቸዋል ከፊታቸው አሕዛብ ይንቀጠቀጣሉ የሰው ፊት ሁሉ ይጠቋል እንደ ኃይል ይወጣሉ እንደ ሰልፈኞች በቅጥር ላይ ይወጣሉ እያንዳንዱ በመንገዱ ላይ ይራመዳል ከርቀ ከእርግጃቸው አያፈገፍጉ አንዱ ከአንዱ ጋር አይጋፋም እያንዳንዱ መንገዱን ይጠበጥባል በሰልፍ መካከል ያልፋሉ እነሱም አይቆስሉ በከተማ ያቆበቁባሉ ይወጣሉ እንደ ሌቦች በመስኮቶች ይገባሉ ምድሪቱ ከፊታቸው ትናወጣለች ሰማያትም ይንቀጠቀጣሉ ፀሐይ ጨረቃም ይጨልማል ከዋክብት ብርሃናቸው ይሰውራሉ እያለ ሰራዊት ይላቸዋል ወዲያው ታላቅም እንደ ፈረስ እኔ አየኋቸውና ኦ ምንድናቸው ሲያብሩ አልጓጓቸው ለማወቅ በመስኮት በአጥሩ ላይ እየሰለሉ ሰው ሁሉ ቤት ውስጥ የሚገቡ አራፍቴ የሚነሱ እነዚህ አንበጦች እግዚአብሔር ምን አለ በምንም አትከለክሏቸው ጾሙ ጸልዩ ሃሌሉያ ጾሙ ጸልዩ ና ያጠና ጌታ ሆይ ባካሳኝ ባካሳኝ እግዚአብሔር እውነት ላጥቷለው ዮሐንስ ራእይ ምዕራፍ 9 ላይ ተሰደደ ዮሐንስ ራእይ ምዕራፍ 9 ላይ ብቻኛ እነዚህ ሁሉ የነገርኳችሁን አንበጣዎች የምታገኙት ዮሐንስ ራእይ ምዕራፍ 9 ላይ ነው ሌላ ቦታ የለም ኦ ኢየሱስ ጌታ ዮሐንስ ራእይ ምዕራፍ 9 ቁጥር 1 ተመልከቱ አምስተኛው መልአክ ነፋ እሄ ወደ መጨረሻው ፍርድ እግዚአብሔር ሲሄድ የሚንቀሳቀሱ ናቸው ምዕራፍ 8 ላይ ታጥቶ ሰባተኛው ማህተም ተከፍቷል ዝምታ ተፈጥሯል ከዛ በኋላ ከሰባተኛው በኋላ የተከናወነው አምስተኛው መልአክ ነፋ ይላል ከሰማይ ወደ ምድር ወድቆ የነበረ ኮከብ አየው የጥልቁን ጉድጓድ መክፈቻ ተሰጠው የጥልቁን መክፈቻ ጉድጓድ መክፈቻ ተሰጠው የጥልቁን ጉድጓድ ከፈተው ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓድ ወጣ ፀሐይና አየር በጉድጓዱ ጢስ ምን አድርጎ ጨለመ ቀደምም አንብበናል ይሄ ላይ ከጢሱ ምን ወጥቶ ነው የሚለው አንበጦች ከጢሱ አንበጣቸው ወደ ምድር ወጡ የምድርም ጊንጦች ሰልጣን እንዳላቸው ሰልጣን ተሰጣቸው የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ነው ወይ ማናቸው የለመለመ ነገር ወይ ማናቸው ዛፍ እንዳይበሉ ተባለላቸው አምስት ወር ሊያሰቃዩዋቸው ሰጣቸው እንጂ ሊገድሏቸው አይደለም እነሱም የሚያሰቃዩት ስቃይ ጊንጥ ሰውነት ፎ እንደሚያሰቃይ ነው በዚያ ወራት ሰዎች ሞትን ይፈልጋሉ አያገኙትም ሊሞቱ ይመኛሉ ሞትን ከነፍስ ይሽጣሉ ያንበጣዎቹ መልክ ልክ እንደ ይሄ ለጦርነት እንደተዘጋጁ ምኖች ፈረሶች አያቸዋቸው
براساتو لاي ورق اندمي مسل اخليلوش نبرواتو كينجسنا نبوسوشنا علاقوشنا يميلوناتو نبرواتو فيتاتو اندسو فيت نبر يسي قوتون تابوري مسل تابور نبراتو ترساتو اندما اندامسا ترسنا نبر يمرتور يميمسل تور نبراتو يكنفاتو مدمس ودتورنا اندمي قلب اندبسو فرسو سرقلوش دمس نبر እንደዚህ ትራት ያለው ትራት አላቸው በጅራታቸው ሞቂያ አለ ሰዎችንም አምስት ወር እንዲጎዱ ስልጣን አላቸው በእነርሱ ላይ ንጉስ አላቸው ማላቸው እርሱ የጥልቁ መልአክ ነው የጥልቁ መልአክ ነው ስሙ በብራይስ አብዶ በግሪክ አፖሊዮን ይባላል አንተ ጋርተና አንበጦቹ በራይ ያያቸው ኢዮኤል አንበጦች ስፒሪቹዋል ቢንግ ናቸው መንፈሳውያን ሰራዊቶች ናቸው እንዲገባቸው ነው የምናገረው የጨለመው መንፈሳውያን ዓለም የጨለመው መንግስት ዋነኛው አንጣጥሮ የሚሰሩት በቅዱሳንና በክርስቲያን በቤተክርስቲያን ላይ ፍሬ አልባ እንድትሆን ማድረግ ፍሬ የሌላት እንድትሆን ማድረግ ልክ ያንተ ህይወት ልክ የኔ ህይወት የሁላችንም ህይወት ፍሬ አልባ ከሆነ ወዲያው የሚጋጫችሁ ማመሰላችሁ እግዚአብሔር ራሱ ይጋጫችሁ እግዚአብሔር ራሱ መቆጣት ይጀምራል ፍሬ ታል በህይወት ፍሬ ፈልጋለሁ በትዳር ፍሬ ታል የሚለው እግዚአብሔር ነው ነግራችኋለሁ ውጊያው ፍሬ አልባ የማድረጉ ውጊያ መንፈሳዊ እኛ ባዶ ማድረግ ዘይት አልባ ማድረግ ስራ አልባ ማድረግ ቀፎ ማድረግ ለማን ለእግዚአብሔር ለእግዚአብሔር ሰነፍ ማድረግ ነው ለራሴ ብርቱ ማድረግ ለእግዚአብሔር የሚሆን ዘይት የሌለው ሰው መሆን ለራሴ ግን በደንብ የማበራ መሆን ኢየሱስ ክርስቶስ በማቴዎስ ላይ ሲናገር ማቴዎስ 24 ላይ ሲያንዴ ተመልከቱ ኢየሱስ በማቴዎስ 24 25 ላይ ይቀርታ የሰው ልጅ በማታስቡ ሰዓት ይመጣል ስለዚህ እንግዲህ ንቁ እያለ ከተናገረ በኋላ የመጨረሻ ንግግሮቹን ከተናገረ በኋላ በመጨረሻው ዘመን ላይ ስለሚሆን ነገሮች ይናገራል አንደኛው ዘይት የሌላቸው አይሄዱም ይላቸዋል ምንም ቢጠብቁ ጌታ ኢየሱስ ይመጣል ይወስደኛል ቢሉም ዘይት የሌላቸው ግን አይሄዱም ይለናል እኔ አንዳንዴ ስናገር ወይም ስናነብ ብዙ ሰው እንዲስተካከልለት ፈልጋል ይሄን ቃል አስተካክል እንደሱ አይደለም አስተካክል አላስተካክለው ያለው ነው ማለት አሜን ማለት ይሄን ከባድ ነው ብዙ ጊዜ አሰማችሁት ይሆናል ጌታን እየጠበቁ ዘይት የሌለው ግን አይሄድም ጌታን እያወቀ አዎ እያወቀ አይሄድም ነው ቃሉ የሚለው አስሩ ይጠብቃሉ አምስቱ ዘይት አላቸው በደንብ ምንና ምን ተባሉ እስቲ ምኖቹና ምኖቹ ሰነፎቹና ልባሞቹ ስንፍና ከመቅጠር ጋር አራት ወር ይቀራል መከር ይመጣል ያኔ እንሰራለን የሚል ህይወት ሰነፍ ወጪ ማውጣት አልፈልግም ይቀመጥ ማውጣት እኮ ጊዜ ይፈጃል እንጂ ባዶ ነው እኮ የምትሆነው ታወጣዋለህ አውጣው ለጊዜው ኪሴ ውስጥ ይቀመጥልኝ ሰነፍ ነህ እኮ ማለት ነው በቃ የፈለጋችሁትን በሉ እኔ ግን ጌታን እወዳለሁ ምናምን እላለሁ በቃ መዳን ትፈልጋላችሁ